سيتنش سيتونش جن يباجاج قلف يزشال يباجاج قلف أنت تاجم جمال السيدة كفيانة أسريت بكاركنا مرجع وزنارقنا قربان سوس تبقيني كندر سوات ريادر قيني يا ملت أنني يا ملت يا ملت أنني يا ملت يا ملت أنني يا ملت يا ملت أنني هاليلويا يا بالا بيتشنو سراس من المسراو يسوس سرا من دنو سراو باجاجي من الدال اندغنا بغم من يسرار اش زاري باجاجناو بلاي بلاي ما نسمو بلاي ما نسمو بلاي وللتا طبطبا ليسوس ሴቶንሽ የባጃጅ ቆልፍ ይዘሻል ይሄን ጌታ ካሳየኝ ስሙ በላይ ይባላል ይሰራል ይለፋል ይደክማል ፍሬማ መሆን አቅቷል አሁን ጌታ እንዲህ ያለኝ ነው አምስት أمست ماكيناوش ينوروان آمين هللويا آمين سنتالكو أمست أمست من ماكينا هللويا إتشن متاكل على التراترين إتشن متاكل إتشن متاكل إنه جيتا مامنو كولفو لأي بيشاي دالة سيمو لأي بيشاي دالة كاتلو بميروش إمرنا زاري من مالتا ماتو عم بلو يالينا عم مس ماكيناوش آمين لسالي لاتون هاو دامنا ماتايون آمين زنابي ماتايون يس كير يشي لغو بها يمولا يمولا يمين بك زابر عين كالال يونا بس كالال بس عندك الله بس اندي اكتشين كزاري ماتا جمعين دي يونا آمين اكزابي نغرون كيرو آمين. تاركو تكيرو. آمين. هو تو ملكا مونو. آمين. انشياش. يزاري باجاج. آمين. ماكينا وش. آمين. شي. ليجو تشينا شو نزل؟ إيدن إيدن. إيدن. إيدن إتشيلي. إتشي مانا سموا. إيدن. إيدن. إيدن نادل؟ آه. إنات هادارا هاوارو يود دابلو بلا إسوا بلجة عمرو داب دابل سفا سدسي أغي لكال لجي آه عمو تشوى تالا سدسي أغي هلون ساج آسل ماتاران يا لو نورو ماتارانو زرقو جاتو مدزي زرقو سي جاتو مدزي
እዚህ በአካል በስጋ አይን ያዩ ያላችሁ ሰዎች ብትሆነ ሩቁ ቦታ ሆናችሁ ያላችሁ ሰዎች ሁላችሁ ብትሆነ ለክ በዚህ ሰዓት ይሄንን ቃል እየሰማችሁ ያላችሁ ሁላችሁ ስሙኝ ይሄ አመት ከማለቁ በፊት ለረጅም ጊዜ ያያችሁ ራእይ ይሁን የሰማችሁ ትንቢት ይሁን እርግጠኛ ሆኜ ነው የምናገረው ነገርን ሊያስፈጽም የሚችል መልአክ ዛሬ ተመድቧል አሜን መልአክ ተመድቧል መልአክ ተመድቧል ነገሪ ተቀየረ እስቲ ልጄ ኤደን ኤደን እንኳን ደስ አለሽ እንኳን ደስ አለ የምትወጂው ነብዩ እስራኤል ስድስት ጥያቄ ሰባት ጽፋለች ሰባተኛው ላይ ተጻፈም ስድስት ጥያቄ ለጌታስ ብለን ጨርሰናል ሃሌሉያ ቲ ጀለመ አይን ጌታ እያበራ በዛት በተመና እየመራ ክፉ በሆነብኝ ቀሮስ በታ ደስታን አጥክብኝ ሃሌሉያ ባለቤትሽ አሁን በዚህ ባጃጅ ነው የሚይዘው ባጃጅ ከዚህ ተነሰው እኔ አሁን እሷ የምትለው ሀገር በአካል ባላቅም ያው በጌታ ፊት ሄጂ አየው ሄጂ አየው አየው ባጃጅ ተራ ቆሞ አያለሁ ሲነሳ አያለሁ ሁለት ሰው ባጃጅ ውስጥ አያለሁ ታርጋውን አያለሁ 28773 ሁሉም ሰጥቶ ጭብጨባ ለጌታ ሃሌሉያ በጌታ ፍቶኝ ነው የምናገረው ልክ እናንተም እንደዚህ እንደማየው ባጃጁን አያው ሳያው ታርጋ ራሱ አያው ይዛብደችም 28773 ውስጥም በዛ ውስጥ ሚሚ የምትባለው አያለው ሱካራ አያለው አማን ሆለል ሳልዛ ባለቤቴ እንኳን ደስ አለ እንኳን ደስ አለ አሜን ቁልፉን አምጪስቲ አንቺ ምን አለበት ይሄንን ባለቤትሽ ደው ያው ጨምጨባ ይመጭ ደስታ ይመጭ ያለ ነፍሴ የምትወድ አንተ ውዴ እስኪ ልቀኝል እኔ እስከ ልቤ ኢየሱስ ኢየሱስ አስሬ ተላለ ነፍሴ ባንተ ፍቅር ነፍሴ የምትወድ አንተ ውዴ እስኪ ሄሎ ጤና ይስጥልኝ ሰላም ነው ሐዋርያው ነኝ አውቀላው ወሬ ሰላም ነው ወይ እኔ ሚለው አይሽ ያንተ ባጃጅ ስንት ነው ታርጋው ስንት ነው ታርጋው የኔው A8773 ወይ ምን አልከ ስንት ነው A8773 ወለልፎ ሃሌሉያ ማታራ እዚህ ይታያል አይታየም ባጃጁ እዚህ ይታያል አይታየም ታርጋ እዚህ ይታያል አይታየም ይሄ ሰውዬ ለኔ ይዋሸናል ይተባበራል አይተባበራል ያው በጌታ ፊት ማታራ ሆኖ ታርጋ አሳየኝ ውስጡ አሳየኝ ሁኔታ ሁሉ አሳየኝ አለኝ ጌታ ዛሬ እንዲህ ይሆናል ያስ ኩሻ ምጫ አንተ ከዚህ ጉባኤ ተነስተ ወደ ቤት ሳትል ጥያቄ ይመለሳል እናቴ ትፈወሳለች አሜን አባቴ ይፈወሳል አሜን ደማቱ ይቀየራል ይቀየራል ታንታ ይቀየራል የምታውቁት አንተ ወዲ ይሆናል አሜን እኔ ኮላ አንዳንድ ሰዎች ከአስሩም ጣት ላይ የማይቋረጥ እንደዚህ ንጹህ ዘይት ሲፈስ ነው ማየው አሜን በፈውስ ታገለግላለ አሜን አጋንንትን ታወጣለ አሜን ደሃ አጥኝም ምርኳቱ ይመለሳል ኃይል ይታደሳል ታረደ ነገር አይበላሽ አይበላሽ እስካንተ ነገር አይበላሽ ነገር አይበላሽ ተባረኩልኝ